بمار بو تتي اندا تسقري شرو فتفتي ازبر هنا مشرا نشوي نشوي انت فيك الدنا نشوا ازبر هنا يا صدقني مار بو تتي اندا تسقري شرو فتفتي هنا مشرا بل بل وزدات كرملا بناتشي يا يا صدقني لمربو تتين انت تذكري شلو فتفتين بذبر انا مشرا نشوي نشوي انت لي دنا نشوي بذبر يا يا صدقني لمربو تتين انت تذكري شلو فتفتين بناتش هنا مشرا نشوي نشوي انت لدنا نشوي بزبط يا يا بلا بمار بوت دي انت تسكري شراب روتتين لمتشي هنا يا صدقني مار وطتين انت تسكري شراب فتفتين بناتشي شراب فتفتين بزي اقاطني ሁላችሁም የኢትዮጵያ ህዝብ ምሉ የእንግዲህ ሄኛው ሙዝንቀይ መዘቅ ነው የምንወደው የምናከብረው ዶክሌ ቀልደኛ ኮሜዲያን ዶክሌ ነው እና እሱ እንግዲህ በዚህ ዓለም ላይ ያለ ሞት ያልፋል እና እሱን እንትን በማለት ነው ሞቱ ለማስተዋወስ ያለ ነው የሰራው እሱ ስራ አልፎ ምናም የሄደ ስራ አለ እሱ እሱን ለማስተዋወስ ያለ ነው እና በዚህ አጋጣሚ ከኛ በላ ያላችሁ ኮሜዲያኖች በጣም ነው እናመሰግነው ብዙ ራይ ሆናችሁ ነው እናንተ ላይ ደርሳችሁ እና በጣም ነው እናመሰግነው ሁላችሁም ዶክሌ ብቻ ሳይሆን በህይወትም ያላችሁ በህይወት እልፈት ያላችሁ ሁላችሁንም እናመሰግናለን እናንተ ለና ኮሜዲያን ብቻ ሳይሆን አባቶች የኛ መነሻ ናችሁ እና በዚህ አጋጣሚ በጣም ነው እንወዳችሁ ኮሜዲያኖች በጣም እናመሰግናለን ለማለት ያሉ ለመፈግነው ለዚህ አጋጣሚ እሺ በዚህ አጋጣሚ ጋጽ አንድ ለምትመልከቱ ይሄን በጅ የምትመልከቱ አባታችን የሆነ ደግሞ እኛ ያስተማረ ዶክሌ በህይወት የለም እና ስለዚህ ይሄን እሱ ለማስታወስ ያደረግነው ነው ሁላችሁም አንደኛ እህ ዶክሌ አባታች የሆኑ እሱን ለማስታወስ እህ ስራ ሰርተናል ነፍሱን እግዚአብሔር አምላክ በገነት ያውልልን እንላለን ፍራንጆ ያው እኔ በጣም ተሳምቷል በጣም ከፍቶናል እና የሙያ አባታችን ዶክሌ አተናል እና ብዙ ያስተምራል ብለን ሳናቂ አምልቷልኛል እና ዶክሌ በጣም እናከብረውና እንወደው አስተማሪያችን አባታችን ነው የሙያ አባታችን ነው እሱ ያየን ነበር እዚህ ደረጃ ያጋባ ነው እና በጣም አዝነናል በጣም ተሳምቶናል ሙሉ የጋዝ 21 አባሎች ሁሉ ካሜራማን ዳይሬክተር ሳውንድ ማናችን ሁሉም በጣም አዝነናል በጣም ተሳምቶናል እና ያው ነፍስ ይማር ብለናልኛ ሁላችን ጋዝ 21 ስም ነፍስ ይማር ብለና አድናቆቹ በተሳብ ምናምን ሁሉም ማጽናናት እንመኛለን በጋዝ 21 ስም እናመስግናለን ከዚህ በኋላ ደግሞ የያንዳንዱን በወር አንድ ጊዜ የያንዳንዱን በህይወት ያሉትንም ያለሉትንም በወር አንድ ጊዜ ቪዲዮ እየሰረን እናስተዋውሳለን የማስተዋወሻ ፕሮግራም እንሰራለን እናንተ ብቻ ሄፕጅ ተመልከቱ እንላለን መልካም ጊዜ መልካም ነው ነው ዳቻው እናመስግናለን